ክብር ለኢየሱስ ይሁን። ሃሌሉያ! ለእግዚአብሔር ይርልታ ለልታ ይገባዋል ይገባዋል። ሃሌሉያ! አዲስ እግዚአብሔር እዚህ ቦታ ያደረገልኝ በቀደም የዛሬ ሳምንት ሐሙስ መጥቼ እዛ ጋር መጨረሻ አካባቢ ቁጭ ብዬ ነበር። ከዛ ከጠላተ ስራት ነው እግዚአብሔር ከማላየው ነገር እግዚአብሔር ታድጎኛል። ስሙ ክብር ይሁን። እሱ ምን አረከው? ዘመኑን በላው በላው። በቀል 8 10 አመት ሊለፋል በቀል ዝም ብሎ ዜሮ አረከው ይሸከማል። ከአረብ ሀገር የመጣ 47 ሺህ ብር በላን ይፈጭ በላው እና ባዶ አረከው በቃው ለምን ይቀባላ ሰው እይ እይ እንግዲህ እይ እንግዲህ እንግዲህ ወላሂ ፍሪ እና ወደዚህ ስመጣ ግን አሁን እኔ ቤቴ እንኳን ቲቪ የለ ግን እኔ በሰው ቤት ነው ያየሁኝ ቲቪው ከዛ አኖይንቲንግ ቲቪ ብቻ ከፈትልኝ አልኩት ከዛ ናዝሬት ልመጣ ስል ደግሞ ያው እዚ አዲስ አበባ ገባ ሲባል በቃ ነብይ ደረሰ ጋር መሄድ አለብኝ ወረቀቱ ሰጠኝና አንድ ወንድም እዚ ኮንፈረንስ አለ ብሎኝ ከዛ ወደዚህ መጣሁኝ እግዚአብሔር ረዳኝ እና ደግሞ ከዛ በኋላ በቃ የዚ ጋር ኪንታሮት ነበረብኝ የሚገርማችሁ ነገር ሁለት ቀን በሁለተኛው ቀን በቃ ኪንታሮቱ አላገኘሁትም የት እንደሄደ አላቀም ፓንቴ ላይ ደም አየሁ ምን ተፈጠራልኩኝ እግዚአብሔር ደግ አደረገ ሃሌሉያ ሻታካስ እግዚአብሔር የተባረከ ይሁን ከዛ በኋላ ደግሞ ያው እግዚአብሔር መልካም አደረ ሚይዘው ሁሉ በቃ በረከት ነው ሁለት እንጀራ አልጠግብም ነበር አሁን ግን እግዚአብሔር ባርኮልኛል ክብር ለኢየሱስ ይሁን በቃ እግዚአብሔር መልካም አድርጎልኛል እኔ ማወራላችሁ ሌላ ነገር የለም ወደዚ እንዲሁም ደግሞ በዚ ቲቪ ቻናል ምትመለከቱ ወደዚ ተጋብዛችሁሃል ኑ ይሄ ሰው የተባረከ እግዚአብሔር የቀባው ሰው ነው ኑ ትጎበኛላችሁ እንደወደቃችሁ አትቀሩ ኑላችኋለሁ ወዳችኋለሁ እግዚአብሔር ይባርካችሁ ጌታን አክብሩ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።